ቆይሽ ክብር ብለሽ እስከዛሬ እንዳከበርሽ አክብርሽ እድሜሽ እስከሆነ ተበቅሽ እድሜ ምን ሆነ ገና እኮ ነኝ ምን እንዴ ገና ነኝ ገና ነኝ እንዴ የኔ እናት ገና ነኝ የምትይው ለትዳር እንጂ ለፕሬዝዳንትነት እጩ ለመሆን አይደለም ያልኩሽ ለምን ምን ገና ነኝ አይደለሽም አትገግሚ እንዴ ትዳር ላይ ሴት ልጅ እድሜ ወሳኝ ነው ለፕሬዝዳንትነት ቢሆን ግን ስራሽ ይወንዝዋ ከመመረቅ ስለማያልፍ ለትመጭ አልጋ ላይ ተኝተሽ ራሱ ፕሬዝዳንት ሆነሻል ተብለሽ ሰርፕራይዝ ልትደረግ ትችያለሽ። ትዳር ለኔ ካለ አልጋ ላይ ሆኜ እንኳን ሰርፕራይዝ የሚያደርገኝ ባል ይመጣል። ምን እንድትሆኝለት? ሚስት ነው? እንዴ ሚስት ሆነሽ ካልወለድሽለት በመጃጀት ብዛት የሰፋ ቆዳሽን ወጥሮ ከበሮ ያደርገው። ብቻ ምን አለልት? ሞኞ የአገልግሎት ዘመንሽን ከጨረስሽ በኋላ እንዴት ነው የምትወልጂው? እግዚአብሔር ካለው በ90 ዓመት ወለደች እኮ አለች። ወይ ጉድ እሱ በደጎ ጊዜ ነዋ። አሁን በዚህ ክፋታችን አይደለም በ90 በ30 ዓመትም ልጅ የሚገኝበት ስንት ግብግብ መሰለሽ። ስለዚህ ልጅ ከፈጣሪ እንጂ በእድሜ አይደለም ማለት ነው። ነው እንጂ ወንድ ልጅ ነው እድሜው ገፍቶ ዱላ ቢይዝ እንኳን ደግፎ ቦታ ጋር የሚያደርሰው ካገኘ መንታ መንታውን ሊያስፈልፍልሽ የሚችል። ቢያንቺ እኔ ያልከሳሰብሽ ለምን ሄደሽ አትወጭ? እኔማ ዘር ላለማበላሸት ምርጥ ዘር እያፈለኩኝ። ምርጥ ዘር ባይገኝስ? ካልተገኘማ እንግዲህ ኩርባውን አልፌ ዋይ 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 ከማለቴ በፊት ፉንጋ ይሁን ኩርካ የጠለዘልኝን ዘር እንደ በረኛ ቀብ ነው በቃ። እኔና ጭቅጭቅኝ ድመሽ የምታውቂያቸው እራስሽ ነሽ። ሄደሽ ቀብ አድርጊው። አደርገው ምን አማራጭ አለኝ? እንቁላል መጣል አቁማጭር እንዳለሽ ዶሮ ተዘግዝቄ ብሰቀልም ሪስተርት አላድር። እኔ ከማልፈልገው ሰው ከምወልድ የሰው ልጅ እንዲሆን አምጥቼ ባሳድግ ይሻለኛል። የኔ እናት ቅድሚያ ለራስ እንቁላል እሱ አልሰበር ብሎ ከገገመ ቀጣይ አማራጭ ታደርገዋለሽ።